በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 2 በዚህች ቀን የካህኑ የዘካርያስ ልጅ የከበረ አጥማቂው ቅዱስ ዮሐንስ ሕግን አፍራሽ በሆነ በንጉሥ ሄሮድስ እጅ ሰማዕት ሆነ። ይህም እንዲህ ነው። በፊልጶስ ሚስት በሄሮድያዳ ምክንያት ነቢዩ ቅዱስ ዮሐንስ በገሰጸው ጊዜ ፊልጶስ ወንድሙ ስለሆነ ቅዱስ ዮሐንስም የወንድምህን ሚስት ልታገባ አይገባህም ይለው ነበርና፣ ቅዱስ ዮሐንስም ሄሮድስን የወንድሙን የፊልጶስን ሚስት ሄሮድያዳን ስለማግባቱና ሌላም ያደረገው ስለነበረ ክፉ ሥራ ሁሉ ይገስጸው ነበር። ደግሞም በተግሳጽ ላይ ተግሳጽን ጨመረ። ስለዚህም ዮሐንስን ተቀየመውና በግዞት ቤት አኖረው። ሄሮድስም ዮሐንስን ይፈራው ነበር፣ ጻድቅ ቅዱስ ሰው እንደሆነ የሚያውቅ ነበርና ብዙ ይጠባበቀውም ነበር። ሄሮድስ የተወለደባትን ቀን በዓል የሚያከብርባት ዕለት ነበረች። መኳንንቱን፣ አለቆቹንና መሳፍንቱን፣ ሹሞቹንም በገሊላ አገር ያሉትን ታላላቅ ሰዎች ሁሉ ግብር አገባ። የሄሮድያዳ ልጅም ወደ አዳራሹ ገብታ ዘፈነች፣ ሄሮድስንም ደስ አሰኘችው። ከእርሱ ጋር በማዕድ የነበሩትንም ንጉሱም ያችን ብላቴና የምትሽውን ለምኝኝ እሰጥሻለሁ አላት። እስከ መንግስቱ እኩሌታ ድረስም ቢሆን የለመነችውን ሊሰጣት ማለላት። ወጥታም እናቷን ምን ልለምነው አለቻት። እናቷም የመጥምቁ የቅዱስ ዮሐንስን ራስ አለቻት። ያን ጊዜም እየሮጠች ወደ ንጉሱ ገብታ የመጥምቁ የቅዱስ ዮሐንስን ራስ በወጭት አሁን እንድትሰጠኝ ሻለሁ ብላ ለመነችው። ንጉሱም ስለ መሐላው አብረው ስለነበሩትም ሰዎች አዘነ፣ እምቢ ሊላት ግን አልወደደም። ያን ጊዜም ባለወጎችን ላከ። በእስር ቤትም ሳለ የመጥምቀ መለኮት የቅዱስ ዮሐንስን ራስ ቆረጡ። ራሱንም በወጭት አምጥተው ለዚያች ብላቴና ሰጧት። እርሷም ወስዳ ለእናቷ ሰጠች። በዚያችም ቀን የቅዱስ ዮሐንስ ራስ ከሄሮድያዳ ከእጆቿ ላይ ወደ አየር ስለበረረች ታላቅ ድንጋጼ ሆነ። ደግሞም ሄሮድስ ሆይ የወንድምህን ሚስት ልታገባ አይገባህም እያለችም በመጮ ዘልፋዋለችና፣ ደቀ መዛሙርቱን በሰሙ ጊዜ መጥተው በድኑን ወስደው ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በከበረ በአጥማቂው በቅዱስ ዮሐንስ ጸሎት ይማረድ፣ በረከቱም ከእኛ ጋር ለዘላለሙ አድሮ ይኑር አሜን። ሰላም እብል ለዮሐንስ ካህን ሰማዕተ ብርሃን ቀተልዎ ፎ ለሕሩመ ሥጋ ወወይን እንዘይበሉ ነጋ መኳንንተ ዘመን አብዳን ምስለ ንጉሶም ወሬዛ ምኑን። ሰላም እብል በቃለ ስብሐት ወዝማሬ ዮሐንስ እሃ እንተ አጥመቀ ፈጣሬ ለዝ ካህን አብየ ክህነት እምደቂቀ ቆሬ መምህራን አንበሩ ባሎ ውስተ ርእሳ አመት ዘህሬ ዲበርሰ እዝ ከመይነብር ፍሬም ተዘኪረከ ምትረተ ርእሱ ለዮሐንስ ግዩር በቅናታ ዲም ዘኤለ ወበሰቀጸግ ማይበለ ጌጋዬ አቅም እግዚአብሔር በከማቀም ከተከዜ ዮርዳኖስ ባህር እስከ ካህናት አደው በእግር። በዚህችም ቀን በግብፅ ውስጥ ታዳ ከሚባል አገር ዳሲያ በሰማይትነት አረፈ። ይህንንም ቅዱስ የእንዴና አገረ ገዢ አርያኖስ አሰቃየው፣ ጽኑ ስቃይንም አሰቃየው። በኋላም ራሱን በሰይፍ እንዲቆርጡ አዘዘ። በመንግሥተ ሰማያትም የሰማዕትነትን አክሊል ተቀበለ። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለም አድሮ ይኑር አሜን። ሰላም ለዳሴያ ተስካረ ጸአቱ ጽሑፍ ማገረ ታይዳ ዘጽንፍ በእንተ ኢየሱስ ክርስቶስ መላኬ ኩሉ አይላብ
በዳርያኖስ ኮኑ ኖሙትረከሳር በሰብ ከመርሰ ዮሐንስ ኦ ሰራሪ በክንፍ። በዘችም ቀን የሰማያት ዲዲሞስና የቅድስ መሪና መታሰቢያቸው ነው። በረከታቸውም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም ሶስት በዚች ቀን የከበረ አባት ሊቀ ጳጳሳት አባ ዲዮናስዮስ ከተሾመ በሁለተኛው ዓመት በእስክንድሪያ ከተማ የኤጲስቆጶሳት የአንድነት ጉባኤ ተደረገ። በዚችም ቀን የገዳመ ሲያት አባ ሙሴ አረፈ። በዚችም ቀን የኢትዮጵያዊው የአባ አንበስ የሰማዕት አባ ዲዮስቆሮስ ሰማዕት የሆነ የሊቀ ጳጳሳት ዲዮናስዮስ የዲያቆን በትንክል የብዙዎች የፋርስ ሰማዕታትም የእረፍታቸው መታሰቢያ ነው። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር አሜን። ዛቅረኩ ማሌተ ዘኪራ ይላፈ ምለተጸምዱከ ዘልፈ ለላነብብ ተወከብ ዘንዴቴ መጻፈ እንተረሰይ ከእግዚኦ ጸሪቀመለት ኩበ ምላቡ ውላን ዘተርፈ ነቢያት፣ ቅዱሳን፣ ዋርያት፣ ሰባኪያን፣ ሰማዕት፣ ጻድቃን፣ ደናግል፣ አዲ ወመነኮሳት ኢራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንብቦ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂ ተኩሉም ባዝ ህቡረ ማረነ ኢየሱስ ክርስቶስ አቡነ ዘበሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 29 በዚህች ቀን የመንፈስ ቅዱስ ማደሪያ በሁለት ወገን ድንግል ከሆነች ከመቤታችን ከቅድስተ ቅዱሳን ከድንግል ማርያም መድኃኒታችንና አምላካችን ኢየሱስ ክርስቶስ በስጋ ለመወለዱ መታሰቢያ በዓል ሆነ። ለርሱም ምስጋና ክብር ይሁን ለዘላለም አሜን። ሰላም ለልደትከ ዘተላለ አቅሙ ምልደተ ጻርቃን ድህረት ወለቀደሙ በይቡስ ጌጋይ እስማ አባላቴ ሃሙ ይትካው አስራዌ ለምህረትከ ዝናሙ ወባምንቴ ለገቦከ ደሙ። በዝችም ቀን ኤጲስቆጶስ አትናቴዎስ በሰማይትነት አረፈ። ከእርሱም ጋራ ስማቸው ገርሲሞስና ቴዎዶጦስ የሚባል ሁለት አገልጋዮች በሰማይትነት አረፉ። ይህንንም ቅዱስ አትናቴዎስን የእንጦኒቆስን የጭፍራ አለቃውን ልጅ እርሱን እንዳጠመቃት በንጉሥ ዘንድ ወነጀሉትና ንጉሥ አርሲያኖስ ያዘው። እርሱም ክርስቲያን እንደሆነ ታመነ። ብዙ ስቃይንም አሰቃየው። በሃይማኖቱም ጸና እንጂ ሃይማኖቱም ባልካደ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። እንዲሁም ሊህን ሁለቱን አገልጋዮች ገርሲሞስንና ቴዎዶጦስን በግርፋትና በስቅላት ቀጣቸው። በኋላም ራሶቻቸውን በሰይፍ አስቆረጠ። ሶስቱም የሰማዕትነት አክሊልን ተቀበሉ። አማንያን ሰዎችም መጡ። ለወታደሮችም ገንዘብ ሰጥተው የቅዱሳኑን ሥጋቸውን ወሰዱ። በአማሩ ልብሶችም ገንዘው በሳጥን ውስጥ አኖሯቸው። ከሥጋቸውም ታላላቅ ድንቆይ ታምራቶች የተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በጸሎታቸው ይማረን። በረከታቸውን በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለም አድሮ ይኑር አሜን። ሰላም ለአትናቴዎ ጸዋሪ ሐዲስ መሲኤ ገርሲሞሶ ቴዎዶጦስ አግብርተ ኢየሱስ ክሌ እለተጋደሉ ገርለም በለማዬ ለለኖሙ በክርስቶስ እስካሜት ገበር ትንሣኤ ያርፍቁኒ በህባው በሐዳስ ጉባኤ። በዚችም ቀን የአባ ዮሐንስ አጺር ወደ አስቄስ ገዳም የሥጋው ፍልሰት ሆነ። ይህም የአባ አንጦኒዎስ በሆነ በቆልዝም ገዳም ካረፈ በኋላ ነው። ለእስክንድርያ አባ ዮሐንስ ሊቀ ጵጵስና በተሾመ ጊዜ እርሱም ለአባቶች ሊቃነ ጳጳሳት 48ኛ የሆነ ነው። እርሱም ወደ አስቄስ ገዳም ሄደ። የከበሩ መነኮሳትም እንዲህ አሉት፣ የቅዱስ ዮሐንስ አጺር ሥጋ በዚህ በቤተ ክርስቲያኑ ቢሆን እኛም ሥጋው ባለበት ለፈጣሪያችን ለእግዚአብሔር እንሰግድ ዘንድ እንሻ ነበር። ያን ጊዜም የእግዚአብሔር ቸርነት አነሳሳቸውና ስሙ ቆዝሞስ ለሚባል ለአንድ አበምኔት መልእክትን ጻፈ። ከእርሱም ጋር የቆልዝም አገር የሆነ አረጋዊ አለ። በደረሱም ጊዜ በዚያን ሰዓት ሥጋውን መውሰድ አልተቻላቸውም። የቅዱስ ዮሐንስ አጺር ሥጋ የኬልቄዶንን ጉባኤ በተቀበሉ መለካውያን ዘንድ ይጠበቅ ስለነበር ነው። ነገር ግን ቦታውን አወቁ ተረዱም። ወደ ቦታቸውም ተመልሰው ሃይማኖታቸው የቀና ምዕመናንን ሰዎችንም አገኙ። እነርሱም በዚያች አገር የሚኖሩ ናቸው። ስለ እርሱ የመጡበትንም ነገሯቸው። ከጥቂት ቀኖች በኋላም ከታላላቅ አረቦች ወገን ለቁልዝማ አገር መኮንን ተሾመ። እርሱም ለኤጲስቆጶስ አባ ሚካኤል ወዳጁ ነው። ሊቀ ጳጳሳት አባ ዮሐንስም ስለ ቅዱስ ዮሐንስ አጺር ሥጋ ወደ ኤጲስቆጶሱ መልእክትን ጻፈ። በመልእክቱም የቅዱስ ዮሐንስ አጺርን ሥጋ ከከሃዲያን መለካውያን እጅ እስካፈለሱት ድረስ መልእክተኞች አይሮግ መነኮሳትን ምክንያት ፈልጎ እንዲረዳቸው በማሳሰብ አዘዘው። ኤጲስቆጶሱን በሰማ ጊዜ ፈጽሞ ደስ አለው። ሂዶም ወዳጁ ለሆነ ለመኮንኑ ጸሐፊ ነገረው። ጸሐፊውም ለመኮንኑ ነገረው። እነሆ መኮንኑም ከመነኮሳት ጋር ሄደ። ጸሐፊውም መነኮሳቱ ወደዚያ ቦታ እንዲገቡ ምክንያት እንዴት እናገኛለን አለ። መኮንኑም በልብሶቻቸው ላይ የአረቦችን ልብሶች ያልብሷቸውና ከኔ ጋር ወደዚያ ቦታ ይምጡ አለ። እንዲሁም እንዳላቸው አደረጉ። ከዚህም በኋላ መኮንኑ ሄደ። ከእርሱም ጋር ብዙ ፈረሰኞች ሰዎች፣ ብዙ ሕዝብም፣ የአስቄትስ ገዳም የከበሩ አረጋውያንም አሉ።
ወደ ቁልዝም ገዳምም ደረሱ። መኮንኑ በዚያ የሚኖረውን የመለካውያን ኤጲስቆጶስ እንዲህ ብሎ አዘዘው፣ ያንተን ሰዎች ከቤተ ክርስቲያን ውስጥ አስወጣቸው፣ በዚች ሌሊት እኔ በውስጡ አድራለሁና። ያ መለካዊም መኮንኑ እንዳዘዘው አደረገ። መነኮሳቱም እንስሶቻቸውን ከከተማ ውጭ አዘጋጅተው በሌሊት ወደዚያ ገብተው የቅዱስ ዮሐንስ አጽርን ሥጋ ይዘው ወደ ምስር ደረሱ። ከዚያም ወደ አስቄጥስ ገዳም ደረሱ። የአባ መቃርስ ገዳም መነኮሳትም መስቀሎችን፣ ወንጌሎችን፣ ማይጠንቶችንና መብራቶችንም በመያዝ እየዘመሩና እያመሰገኑ ተቀበሏቸው። ወደ አባት መቃርስ ጋም አቀረቡትና ከእርሱ ተባረኩ። በላዩም ብዙ ሽቶዎችን ነሰነሱ። የቁርባን ቅዳሴንም ቀደሱ። የከበረ ወንጌልንም በሚነበብ ጊዜ ታላቅ ድንቅ ተአምር ተገለጠ። ቤተ ክርስቲያኒቱ ሁለመናዋ በሰማያዊ ብርሃን በራች። ከቶ እንደርሱ ሆኖ የማያውቅ በጎ መዓዛም ሸተተ። ታላቅ ደስታም ሆነ። በዚያም ቦታ 7 ቀን ኖረ። ከዚህም በኋላ ወደ ራሱ ቤተ ክርስቲያን ተሸክመ ወሰዱት። ዕብራውያንም በእግዚአብሔር ስም የሚመጣ የተባረከ ነው እያሉ መድኃኒታችንን እንደተቀበሉት ልጆቹ መነኮሳት ተቀበሉትና ወደ ቦታው አኖሩት። ከእርሱም ድንቆይ ታምራቶ የተገለጡ። ከዚህም በኋላ ወደ አስቄጥስ ገዳም ሊቀ ጳጳሳት አባ ማርቆስ በወጣ ጊዜ ወደ አባ ዮሐንስ አጺር ቤተ ክርስቲያን ገባ። ከእርሱም ጋር ብዙዎች ኤጲስቆጶሳትና የእስክንድርያ አገር ታላላቆች ከግብፅ አገር ሁሉ አሉ። የአባ ዮሐንስ አጺር ሥጋ የተጠቀለለበትንም ሰሌን ገልጦ ከእርሱ ተባረከ። መሪር ልቅሶንም አለቀሰ። ያን ጊዜ ሥጋው ሲገለጥ መብረቅና ነጎድጓድ ሆነ። በቤተ ክርስቲያኑም ውስጥ ያሉት ሁሉም ደንግጠው ወደቁ። ሊቀ ጳጳሳቱም ሰሌኑን መልሶ በፍጥነት ሥጋውንም ተቀለለ። በሽብሸባ እየዘመሩና እያመሰገኑም እንደ ቀድሞ ሸፈነው። ከዚህም በኋላ ዳግመኛ እንዲህ እያሉ ሊያመሰግኑ ጀመሩ። ፈጣን ደመና ሆነ የመንፈስ ቅዱስን ዝናሜ ተሸከም 3 ደቂቅ ወዳሉበት ወደ ባቢሎን ይሄርክ በላይህ ባደረ በመንፈስ ቅዱስም ማይ ወደ እስክንድሪያ አገር የተመለስክ፣ ሁለተኛም ወደ ቁልዝም ይሄርክ የጣዖታትን ቤቶች አፍርሰ ሃይማኖትን የሰበክ፣ በሽተኞችን የፈወስክ፣ አጋንንትን ያስወጣ፣ ወደ ርስትህም የተመለስክ አንተ የበረከት ማደሪያ ነህና። የአባ ዮሐንስ አጺር የሥጋው ፍልሰት ከንጹሐን ሰማዕታት ዘመን በ520 ዓመት ሆነ። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለም አድሮ ይኑር፣ አሜን። ሰላም ለፍልሰተ ሥጋ ከመንገለ ሐነስ ከንድቀ ዮሐንስ አጺር ዘምግባሪ ከልሂቅ ዘምግባሪ ከልሂቅ ገኒዞተ ከሰናየ ሶባሃለ ውደቅ ዛሃለ ላሌ ከአራዘንዴ ሰቅ ከመያይትቱ ከልኦሙ መብረቅ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 30 በዘች ቀን ከ16ቱ ነቢያት አንዱ ታላቅ ነቢይ ሚልኪያስ አረፈ። በዚህችም ዕለት የሀገረ ፈርማ ኤጲስቆጶስ አባ ሙሴ አረፈ። በዚህችም ቀን ጌታችን በባህር ውስጥ ለሐዋርያ አንድርያስ በሊቀ ሐመር አምሳል ተገልጦ ድንቅ ተአምር አደረገለት። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በ2 ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷም በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለም አድሮ ይኑር፣ አሜን። ዛቅረብኩ ማሌታ ዘኪራ ይላፈ ምለተ ጸምዱከ ዘልፈ ለላነብብ ተወከብ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጻሪቀመለት ውኩፈ ምላቡ ውላን ዘተርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕት ወጻድቃን፣ ደናግል፣ አሐዱ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ኦኑስ ሕፃን ለዘጻፎ በክርታስ ወለዛጻፎ እንዘይደርስ ለዛንበቦ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ ማረነ ኢየሱስ ክርስቶስ አቡነ ዘበሰማያት። በስመ አብ ወወልድ ወመንፈስ ቅዱስ
አሃዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 29 በዚህች ቀን የመንፈስ ቅዱስ ማደሪያ በሁለት ወገን ድንግል ከሆነች ከመቤታችን ከቅድስተ ቅዱሳን ከድንግል ማርያም መድኃኒታችንና አምላካችን ኢየሱስ ክርስቶስ በስጋ ለመወለዱ መታሰቢያ በዓል ሆነ። ለእርሱም ምስጋና ክብር ይሁን ለዘላለሙ አሜን። ሰላም ለልደትከ ዘተላዓለ አቅሙ ምልደተ ጻድቃን ድኅረት ወለቀደሙ በይቦስ ጌጋ እስመ አባላቴ ሃሙ ይትካ በአስራዌ ለምህረትከ ዝናሙ ወባምንቴ ለገቦከ ደሙ። በዝችም ቀን ኤጲስቆጶስ አትናቴዎስ በሰማዕትነት አረፈ። ከእርሱም ጋር ስማቸው ገርሲሞስና ቴዎዶጦስ የሚባል ሁለት አገልጋዮች በሰማዕትነት አረፉ። ይህንንም ቅዱስ አትናቴዎስን የእንጦኒቆስን የጭፍራ አለቃውን ልጅ እርሱን እንዳጠመቃት በንጉሥ ዘንድ ወነጀሉትና ንጉሥ አርሲያኖስ ያዘው። እርሱም ክርስቲያን እንደሆነ ታመነ። ብዙ ሥቃይንም አሰቃየው። በሃይማኖቱም ጸና እንጂ ሃይማኖቱም ባልካደ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። እንዲሁም ሊህን ሁለቱን አገልጋዮች ገርሲሞስንና ቴዎዶጦስን በግርፋትና በስቅላት ቀጣቸው። በኋላም ራሶቻቸውን በሰይፍ አስቆረጠ። ሦስቱም የሰማዕትነት አክሊልን ተቀበሉ። አማንያን ሰዎችም መጡ። ለወታደሮችም ገንዘብ ሰጥተው የቅዱሳኑን ሥጋቸውን ወሰዱ። በአማሩ ልብሶችም ገንዘው በሳጥን ውስጥ አኖሯቸው። ከሥጋቸውም ታላላቅ ድንቆይ ታምራቶ የተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በጸሎታቸው ይማረን። በረከታቸውን በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለም አድሮ ይኑር አሜን። ሰላም ለአትናቴዎ ጸዋሪ ሐዲስ መሲኤ ገርሲሞሶ ቴዎዶጦስ አግብርተ ኢየሱስ ክሌ እለተጋደሉ ገርለም በለማዬ ለለኖሙ በክርስቶስ እስካሜት ገበር ትንሣኤ ያርፍቁኒ በህባው በሐዳስ ጉባኤ። በዚህችም ቀን የአባ ዮሐንስ አጺር ወደ አስቄስ ገዳም የሥጋው ፍልሰት ሆነ። ይህም የአባ አንጦኒዎስ በሆነ በቆዝም ገዳም ካረፈ በኋላ ነው። ለእስክንድርያ አባ ዮሐንስ ሊቀ ጵጵስና በተሾመ ጊዜ እርሱም ለአባቶች ሊቃነ ጳጳሳት 48ኛ የሆነ ነው። እርሱም ወደ አስቄስ ገዳም ሄደ። የከበሩ መነኮሳትም እንዲህ አሉት፣ የቅዱስ ዮሐንስ አጺር ሥጋ በዚህ በቤተ ክርስቲያኑ ቢሆን እኛም ሥጋው ባለበት ለፈጣሪያችን ለእግዚአብሔር እንሰግድ ዘንድ እንሻ ነበር። ያን ጊዜም የእግዚአብሔር ቸርነት አነሳሳቸውና ስሙ ቆዝሞስ ለሚባል ለአንድ አበምኔት መልእክትን ጻፈ። ከእርሱም ጋር የቆዝም አገር የሆነ አረጋዊ አለ። በደረሱም ጊዜ በዚያን ሰዓት ሥጋውን መውሰድ አልተቻላቸውም። የቅዱስ ዮሐንስ አጺር ሥጋ የኬልቄዶንን ጉባኤ በተቀበሉ መለካውያን ዘንድ ይጠበቅ ስለነበር ነው። ነገር ግን ቦታውን አወቁ፣ ተረዱም። ወደ ቦታቸውም ተመልሰው ሃይማኖታቸው የቀና ምዕመናንን ሰዎችንም አገኙ። እነርሱም በዚያች አገር የሚኖሩ ናቸው። ስለ እርሱ የመጡበትንም ነገሯቸው። ከጥቂት ቀኖች በኋላም ከታላላቅ አረቦች ወገን ለቁልዝማ አገር መኮንን ተሾመ። እርሱም ለኤጲስቆጶስ አባ ሚካኤል ወዳጁ ነው። ሊቀ ጳጳሳት አባ ዮሐንስም ስለ ቅዱስ ዮሐንስ አጺር ሥጋ ወደ ኤጲስቆጶሱ መልእክትን ጻፈ። በመልእክቱም የቅዱስ ዮሐንስ አጺርን ሥጋ ከከሃዲያን መለካውያን እጅ እስካፈለሱት ድረስ መልእክተኞች አይሮግ መነኮሳትን ምክንያት ፈልጎ እንዲረዳቸው በማሳሰብ አዘዘው። ኤጲስቆጶሱን በሰማ ጊዜ ፈጽሞ ደስ አለው። ሂዶም ወዳጁ ለሆነ ለመኮንኑ ጸሐፊ ነገረው። ጸሐፊውም ለመኮንኑ ነገረው። እነሆ መኮንኑም ከመነኮሳት ጋር ሄደ። ጸሐፊውም መነኮሳቱ ወደዚያ ቦታ እንዲገቡ ምክንያት እንዴት እናገኛለን አለ። መኮንኑም በልብሶቻቸው ላይ የአረቦችን ልብሶች ያልብሷቸውና ከኔ ጋር ወደዚያ ቦታ ይምጡ አለ። እንዲሁም እንዳላቸው አደረጉ። ከዚህም በኋላ መኮንኑ ሄደ። ከእርሱም ጋር ብዙ ፈረሰኞች ሰዎች፣ ብዙ ሕዝብም፣ የአስቄጥስ ገዳም የከበሩ አረጋውያንም አሉ። ወደ ቁልዝም ገዳምም ደረሱ።
መኮንኑም በዚያ የሚኖረውን የመለካውያን ኤጲስቆጶስ እንዲህ ብሎ አዘዘው፣ ያንተን ሰዎች ከቤተ ክርስቲያን ውስጥ አስወጣቸው፣ በዚች ሌሊት እኔ በውስጡ አድራለሁና። ያ መለካዊም መኮንኑን እንዳዘዘው አደረገ። መነኮሳቱም እንስሶቻቸውን ከከተማ ውጭ አዘጋጅተው በሌሊት ወደዚያ ገብተው የቅዱስ ዮሐንስ አጽርን ሥጋ ይዘው ወደ ምስር ደረሱ። ከዚያም ወደ አስቄጥስ ገዳም ደረሱ። የአባ መቃርስ ገዳም መነኮሳትም መስቀሎችን፣ ወንጌሎችን፣ ማይጠንቶችንና መብራቶችንም በመያዝ እየዘመሩና እያመሰገኑ ተቀበሏቸው። ወደ አባት መቃርስ ሥጋም አቀረቡትና ከእርሱ ተባረኩ። በላዩም ብዙ ሽቶዎችን ነሰነሱ። የቁርባን ቅዳሴንም ቀደሱ። የከበረ ወንጌልንም በሚነበብ ጊዜ ታላቅ ድንቅ ተአምር ተገለጠ። ቤተ ክርስቲያኒቱ ሁለመናዋ በሰማያዊ ብርሃን በራች። ከቶ እንደ እርሱ ሆኖ የማያውቅ በጎ መዓዛም ሸተተ። ታላቅ ደስታም ሆነ። በዚያም ቦታ 7 ቀን ኖረ። ከዚህም በኋላ ወደ ራሱ ቤተ ክርስቲያን ተሸክመ ወሰዱት። ዕብራውያንም በእግዚአብሔር ስም የሚመጣ የተባረከ ነው እያሉ መድኃኒታችንን እንደተቀበሉት ልጆቹ መነኮሳት ተቀበሉትና ወደ ቦታው አኖሩት። ከእርሱም ድንቆይ ተአምራቶች ተገለጡ። ከዚህም በኋላ ወደ አስቄጥስ ገዳም ሊቀ ጳጳሳት አባ ማርቆስ በወጣ ጊዜ ወደ አባ ዮሐንስ አጺር ቤተ ክርስቲያን ገባ። ከእርሱም ጋራ ብዙዎች ኤጲስቆጶሳትና የእስክንድርያ አገር ታላላቆች ከግብፅ አገር ሁሉ አሉ። የአባ ዮሐንስ አጺር ሥጋ የተጠቀለለበትንም ሰሌን ገልጦ ከእርሱ ተባረከ። መሪር ልቅሶንም አለቀሰ። ያን ጊዜ ሥጋው ሲገለጥ መብረቅና ነጎድጓድ ሆነ። በቤተ ክርስቲያኑም ውስጥ ያሉት ሁሉም ደንግጠው ወደቁ። ሊቀ ጳጳሳቱም ሰሌኑን መልሶ በፍጥነት ሥጋውንም ጠቀለለ። በሽብሸባ እየዘመሩና እያመሰገኑም እንደ ቀድሞ ሸፈነው። ከዚህም በኋላ ዳግመኛ እንዲህ እያሉ ሊያመሰግኑ ጀመሩ። ፈጣን ደመና ሆነ የመንፈስ ቅዱስን ዝናሜ ተሸከምክ፣ 3 ደቂቅ ወዳሉበት ወደ ባቢሎን ይሄድክ፣ በላይህ ባደረ በመንፈስ ቅዱስም ማይ ወደ እስክንድሪያ አገር የተመለስክ፣ 2ኛም ወደ ቁልዝሜ ይሄድክ፣ የጣዖታትን ቤቶች አፍርሰ ሃይማኖትን የሰበክ፣ በሽተኞችን የፈወስክ፣ አጋንንትን ያስወጣ፣ ወደ ርስትህም የተመለስክ አንተ የበረከት ማደሪያ ነህና። የአባ ዮሐንስ አጺር የሥጋው ፍልሰት ከንጹሐን ሰማዕታት ዘመን በ520 ዓመት ሆነ። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለም ዋድሮ ይኑር፣ አሜን። ሰላም ለፍልሰተ ሥጋ ከመንገለ ሐነስ ከንድቀ ዮሐንስ አጺር ዘምግባሪ ከልሂቅ ዘምግባሪ ከልሂቅ ገኒዞተ ከሰናየ ሶባሃለ ይውደቅ ዛሃለ ላሌ ከአራዘንዴ ሰቅ ከመያይትቱ ከልኦሙ መብረቅ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 30 በዘች ቀን ከ16ቱ ነቢያት አንዱ ታላቅ ነቢይ ሚልኪያስ አረፈ። በዚህችም ዕለት የሀገረ ፈርማ ኤጲስቆጶስ አባ ሙሴ አረፈ። በዚህችም ቀን ጌታችን በባህር ውስጥ ለሐዋርያ አንድርያስ በሊቀ ሐመር አምሳል ተገልጦ ድንቅ ታምር አደረገለት። ለእግዚአብሔርም ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለም አድሮ ይኑር፣ አሜን። ዛቅረብኩ ማሌታ ዘኪራ ይላፈ ምለተ ጸምዱከ ዘልፈ ለላነብብ ተወከብ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጻድቀ መለት ኩፈ ምላቡ ውላን ተተርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕታት፣ ወጻድቃን፣ ደናግል፣ አሐዱ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ኑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎ እንዘይደርስ ለዛ አንበቦ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ ማረነ ኢየሱስ ክርስቶስ አቡነ ዘበሰማያት።